በቅርጅት በተለይ በክላስተር መንገድም ገበሬዎችም ተቀናይተው እንዲሰሩና ስራ ከመፍጠር አንጻር ምግብ ዋስትናን ከማረጋገጥ እንዲሁም እስከ ኤክስፖርት ድረስ የሚደርስ በርካታ ኢኒሽቲቭ ፕሮጀክቶችና ስራዎችን ስንመለከት ቆይተናል። እንግዲህ ከአዳ ጤፍ በስፋት በክላስተር ከማምረት ጀምሮ ከዚህ ቀደም ብዙ ትኩረት ሰጥቶ የማይመረቱ እንደ አቮካዶ፣ ፓፓያ የመሳሰሉትን በጋራ የማምረት ስራዎችንና ከዛ በኋላ በስንዴንም በስፋት የሚመረትበትን ከዚህ ቀደም ብዙ ትኩረት ያልተሰጠውና በስፋት በዛ መልክ የማይሰራባቸውን እንደዚሁም አሁን ደግሞ የበሎቄ እርሻ እያየን እንገኛለን። እነዚህ እንግዲህ የምንላቸው የምናስባትን ልንሄድበት ምናስበት እንደ ሀገር ምንሄድበትን ጉዞ በደንብ እንደጀመርን የሚያመላክቱና እጅግ ትልቅ ተስፋ የሚሰጡ ፕሮጀክቶች ናቸው የተመለከት ነው። ብዙ ያጎበጡንን ከውጭ የሚገቡ ሸቀጦች አሉ። ስንዴ ከውጭ እናስገባለን፣ መዳበሪያ ከውጭ እናስገባለን፣ ዘይት ከውጭ እናስገባለን። ከውጭ የማናስገባቸው በጣም ጥቂት ነገሮች ናቸው እና አሁን እንደ ሀገር እንደ ትውልድ ያጎበጡንን ነገሮች የማቅናት ስራ ነው። ይሄ ታሪካዊ ኃላፊነት ነው። የተደራጀው አዲሱ የመንግስት ኃላፊነት የሚቀጥሉ ተሰረ መታት ምርትና ምርታማነትን ከፍ ማድረግ በሀገር ደረጃ ለሚቀጥሉ 20 30 40 አመታት የሚዘልቅ ተሻጋሪ የሆነ ስራ ነው መሰረት ያለበት። እሱ ተጀምሯል። እነዚህ ነገሮች በአንድ ዘርፍ ብቻ አይደለም፣ በግብርና ብቻ ሳይሆን ሁሉም በሴክተር ደረጃ መንግስት ያስቀመጣቸው አለ። ለምሳሌ አንድ 2 3 4 ተብሎ ግብርና አለ፣ ማዕድን አለ፣ ቱሪዝም አለ፣ ይሄን ደግሞ በቴክኖሎጂ ደረጃ የማሳለጥ ስራ አለ። ኢኮኖሚ ያንድ ዘርፍ ብቻ አይደለም። አሁን ግብርና የሚባለው አፈር ቆፍሮ ምርት ማምረት ብቻ አይደለም። ከጀርባ ያሉ ለግብርና የሚያስፈልጉ ግብዓቶች አሉ። ከማዕድን ዘርፍ ይመጡ አንዱ የመዳበራ ጉዳይ ነው። መዳበራ ከውጭ እናመጣለን፣ ብዙ ሚሊዮን ዶላር ከፍለን እሱም በሀገር ደረጃ ለማምረት እየተሰራ ነውና እንግዲህ እነዚህ ሁሉ ተደማምሮ ነው ሀገር ማለት ነው። እዚህ መሀከል የተሳተፉ ከአመራር እስከ ተራ ሰራተኛ ከላይ እስከ ታች በተለይም ደግሞ የዚህ ሁሉ ተዋናይና ቀጥተኛ ተጠቃሚ አርሶ አደር ነው። አርሶ አደር ላይ የሚደረግ ኢንቨስትመንት ማለት ከምንም በላይ አርሶ አደርና የአርሶ አደር ልጆች አርሶ አደር ቤተሰብን ተጠቃሚ የሚያደርግ ነው። ከዛ ተነስቶ ነው ሀገር የሚመጣው ማለት ነው። ዛሬ እዚህ ይሄ ጉብኝት ውሃ ምን ያህል ለሀገራችን አንደኛም ሁለተኛም ሶስተኛም ፍላጎት ውሃ መሆኑን መንግስታችን የተረዳበት በዚህ በማህበረሰቡ ጥያቄ ቶሎ ምላሽ ለመስጠት እየተዘጋጀ ያለ ሚኒስትሪ ነው። እየተሰሩ ያሉ ስራዎች እንደተጠበቁ ሆነው ግን የአሰራር ስልታቸውና ታክቲካቸውን በአግባቡ በመፈተሽ ችግራቸውን በደንብ በማወቅና ፕሮጀክቶችን በአግባቡ አቅዶ በአግባቡ በመተግበር ወደ ውጤታማ ለመሆን እንሞክራለን። ስለዚህ እንደተባለው አገራችን የውሃ ማማ ነው የምትባለው። ስለዚህ የውሃ ማማነቷ ግን ውሃው በመፍሰሱ ምክንያት ሳይሆን ያ ውሃ ጥቅም ላይ ውሎ አገራችን መግቦ ለውጭ አቅርቦት መድረስ ያለበት ስለሆነ በአግባቡ ውሃ እንድንጠቀም መደረግ አለበት የሚል እምነት ያለው ሚኒስትሪ ነው የሚሆነው። ስለዚህ ስራችንን ስንጀምር እንዲህ አይነት ነገሮችን ምን ያህል ከኛ የሚጠበቀው ነገር ምን እንደሆነ በአግባቡ እንድረዳ ያስቻለ ጉብኝት ነው ብዬ አምናለሁ። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ባልደረባችን ይመር አደም ከሐዋሳ በቀጥታ የመስመራችን ላይ ይገኛል። እንዴት አመሸህ ይመር? እንግዲህ ዛሬ በምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን እንደዚሁም ሌሎች ሚኒስትሮችና የክልል ባለስልጣናት በተገኙበት ጉብኝት ተካሂዷል። ጉብኝቱ ምን ይመስል ነበረ? እንደ አጠቃላይ የነበረው የታዘብካቸው ነገሮች መረጃዎችን አድርሰን ተጨማሪ። አመሰግናለሁ አንተነህ። እንደምን አምሽታለን? እኔም ሰላም አምሽቻለሁ። እንግዲህ በዛሬው ዕለት ሁለቱ የምክር ቤት አፈ ጉባኤዎች ማለትም የሕዝብ ተወካዮች ምክር ቤት አፈ ጉባኤ አቶ ታገሰ ጫፎና የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር የተካተቱበት የሚኒስትሮች ልዑክ እንዲሁም ደግሞ ከተለያዩ ክልሎች የተውጣጡ የመንግስት የስራ ኃላፊዎች የተካተቱበት ይሄው በኦሮሚያ ክልል በምስራቅ ሸዋ ዞንና በምዕራብ አርሲ ሻሸመኔ አካባቢዎች የተለያዩ የግብርና ስራዎችን የጎበኘው። በዚህም እንግዲህ የመጀመሪያ ጉብኝቱን ያደረገው ከመነሻውን አዲስ አበባ አድርጎ በዛው ዙሪያ በምስራቅ ሸዋ ዞን ማለት ነው አዳ ወረዳ ላይ የሚገኝ የጤፍ ክላስተር ነው። ከዛም በመቀጠል ደግሞ በዛው ወረዳ ውስጥ የሚገኝ በምርጥ ዘር የለማን የአቮካዶ እና የፓፓያ
የፍራፍሬን የሰብል ልማት ነው። ከዛ ውጭ ደግሞ በዚህ በአዳሚት ሁሉ የሚገኝ ሰፊ የሆነ በስንዴ እንደውም ይህ አካባቢ አሁን በስንዴ የስንዴ ምርት የስንዴ ሰብል የለማንበት አካባቢ ከዚህ ቀደም እንዲህ አይነት ነገር ያልታየበትና እንዲሁም አካባቢው ደግሞ እስካሁን ድረስ በሴፍቲ ኔፍት እየታገዘ ህይወቱን የሚገፋበት አካባቢ ነው። አሁን ላይ ግን እጅግ የሚያስገርምና የሚያስደንቅ በተለያዩ 122 የሚሆኑ አርሶ አደሮች ተደራጅተው አሁን ላይ እዚህ ያደረሱት የሰብል ምርት ነው እንግዲህ የተጎበኘው። ከዚህም ባሻገር እንግዲህ በዋናነት ኢትዮጵያ እንደሚታወቀው የስንዴ ምርትን ከውጭ በሰፊው የምታስገባ ሀገር ናት። ይሄ የስንዴ ምርት ወይም ደግሞ የቆላማ የስንዴ ምርት የሚባለው ነገር በሀገር አቀፍ ደረጃ እንቅስቃሴ ሲጀመር አንድም የምግብ ዋስትናን ለማረጋገጥ ነው። ይህ ሲባል ደግሞ ከውጭ የሚገባውን ስንዴ በሀገር ውስጥ ተክቶ ራስንም መግቦ ከዛም አልፎ ደግሞ ወደ ውጭ ለመላክ የታሰበ እቅድ ነው። ከዛ ባሻገር ደግሞ የስራ እድል ፈጠራ ነው። በዚሁ በመስኖም ሆነ በዝናብ ከሚገኝ እርጥበት በዚሁ ስንዴና ሌሎች ፍራፍሬዎችን በመስኖ በማልማት ሰፊ የሆነ የስራ እድል ክፍተት ያለባት ናት ኢትዮጵያ። ይህንን በዚህ ደረጃ የመቀነስ ነው። ከዛ ውጭ ደግሞ በስፋት በጥራት በማምረት ወደ ውጭ መላክ የሚያስችል ስትራቴጂ ነው እንግዲህ እየተተገበረ ያለው። ይህንኑ እንቅስቃሴ ነው ዛሬ የሚኒስትሮች ልዑክ በኦሮሚያ ክልል በተለያዩ አካባቢዎች የጎበኘው። ይህም እንግዲህ በዋናነት በተለይ የተጎበኙ የሰብልና የፍራፍሬ ማሳዎች ላይ ያነጋገርናቸው አርሶ አደሮችም በዋናነት በዚህ አመት በመንግስት ከፍተኛ ድጋፍ ተደርጎላቸው ቴክኖሎጂን መጠቀማቸው፣ ይህም ማለት በትራክተር ማሳው ቀደም ብሎ በትራክተር የታረሰ መሆኑን ከዛም ደግሞ የበቀሉ ሰብሎችን በማረም እንደገና ደግሞ ጸረ ተባይ ጸረ አረም የሆኑ ቴክኖሎጂዎች በመንግስት ድጋፍ ተደርጎላቸው እነዛም መጠቀማቸውና ሌሎች ደግሞ የግብርና ባለሙያዎች በየአካባቢው ያሉ የግብርና ባለሙያዎች በዛው የሰብል እንቅስቃሴ የሰብል ልማት በሚካሄድበት አካባቢ ድረስ ጎጆቸውን ቀልሰው ትልቅ ድጋፍ ያደረጉበትን የተለያዩ የሰብል የግብርና የስራዎችን ነው እንግዲህ ዛሬ መጎብኘት የተቻለው ማለት ነው። ከዛ ባሻገር በዚሁ ለዚህ ትኩረት በተሰጠው መሰረትም በአጠቃላይ እስካሁን ድረስ ለቢራ እንኳ የሚሆን ከውጭ ስንዴ የሚገባበት ነገር ነበረ። አሁን ላይ ግን 100% መሸፈን የተቻለበት ነገር ነው የተባለውም ተደርሷል። ከዛ ባሻገር እንግዲህ ዛሬ ላይ ከአድአ ወረዳ ምስራቅ ሸዋ ዞን የተጀመረው ጉብኝት በሻሸመኔ አካባቢ ያለ የቦለቄ ምርት ሰብልን በመጎብኘት ተጠናቋል። ነገም ይሄው ጉብኝት የሚቀጥል ነው የሚሆነው። እነዚህና ሌሎች መረጃዎችንም እኛም እየተከታተልን የምናደርስ ይሆናል። አንተነህ አመሰግናለሁ። ይመራደም ከሐዋሳ ላደስከነ መረጃ በሰላም ደር